መንፈስ ቅዱስ በእኛ ውስጥ የሚኖር ኑሮ እንጂ እኛ የምንኖረው ኑሮ አይደለም። ክርስትናን ክርስትና የሚያደርገው የእግዚአብሔር ክብር በመንፈሳችን ሆኖ ሲገለጥ ብቻ ነው። አሜን። የሚስማማ ሰው አለ? ክርስትና ሃይማኖት አይደለም። ክርስትና የክርስቶስን ሕይወት በምድር ላይ መግለጥ ነው። በጌታ በኢየሱስ የኔንና የዘር ማንዘሬ በረከት ሁሉ አሁን ተለቃለ። የበሽታ መንፈስ በጌታ በኢየሱስ አሁን ልቀቅ ልቀቅ በኢየሱስ። Jesus! My hands! And your chest!